ዛሬ እዚህ በማገልገሌ እኔ ራሴን ነው እንደድለኛ መቆጥረው እና ጌታን እጅግ አድርጌ ባርካለሁ ስላንቺ ባንቺ ላይ ስላለው ነገር ምድሪቱን ያሳረፈ ስላለው ስለ እግዚአብሔር ጸጋ ጌታ ይባረክ በጣም የጌታ መንፈስ አለ እዚህ ቤት አንድ ሰው በደንብ አሜን ይበለኝ የጌታ መንፈስ በኃይል አለ መጽሐፍ ቅዱስ የእግዚአብሔር ቃል ያዝን ሰዎች ከኔ ጋር አብረን የጌታን ቃል እናነብና በዚህ ሐሳብ ላይ ጥቂት ነገር አብረን እንካፈላለን እንደ መልእክት ውስጥ የተቀመጠ የጌታ ቃል ሐሳብ አለ እንደ መልእክት ነው ውስጥ የተቀመጠው መጽሐፍ ቅዱስ ያዛችሁ አንደኛ ሳሙኤል ምዕራፍ 1 ላይ አንደኛ ሳሙኤል ምዕራፍ 1 ላይ እንሄድና የጌታን ቃል አብረን እናነባለን ብንችል ተነስተን ቆመን ለቅዱስ ቃሉ ክብር ምዕራፍ 1 ላይ ከቁጥር 24 አካባቢ ጀምረን እናነባለን በጌታ በኢየሱስ ክርስቶስ ስም አነባለሁ የጌታ ቃል እንደዚህ ይላል እኔ እጅ ላይ አዲሱ መደበኛ ትርጉም ነው ያለው እንደዚህ ይላል ልጁ ጡት በተወ ጊዜ ከእርሱ ጋር አንድ የ3 ዓመት ወይፈን አንድ የኢፍ መስፈሪያ ዱቄትና አንድ አቁማዳ የወይን ጠጅ ወስዳ በሴሎ ወዳለው ወደ እግዚአብሔር ቤት አመጣችው ልጁም ገና ሕፃን ነበረ ወይፈኑን ካረዱ በኋላም ልጁን ወደ ኤሊ አቀረቡት ሐናም ኤሊን እንዲህ አለችው ጌታዬ ሆይ በነፍስ እመላለሁ እዚህ ቦታ ላይ በአጠገብ ቆማ ወደ እግዚአብሔር ስትጸልይ የነበረች ያቺ ሴት እኔ ነኝ ይህን ልጅ እንዲሰጠኝ ጸለዩ እግዚአብሔርም የለመንኩትን ሰጠኝ ስለዚህ እኔም ለእግዚአብሔር እሰጠዋለሁ በሕይወት ዘመኑም ሁሉ ለእግዚአብሔር የተሰጠ ይሆናል እርሱም በዚያ ለእግዚአብሔር ሰገደ ይላል የተቀደሱ እጆቻችንን ከፍ አድርገን ለመንኩት እርሱም ሰጠኝ አለች እምትለመነን አምላክ እናመሰግንሃለን ሁሉ ጊዜ ድምጻችንን የምትሰማ አምላክ የምትመለከተን አምላክ የምትነቃነቅልን አምላክ ሰማያትን ቀደም ታንጎዳጉድልን አምላክ እናመሰግንሃለን ይሄንን ማለዳ ካሉት ማለዳዎች ሁሉ የተለየ ስላረከው በእድሜያችን ላይ የተጨመረ አንድ ቀን አይደለም ይሄ ቀን መለኮታዊ ቀጠሮ ያለበት ቀን ነው እናመሰግንሃለን ለሚቀጥሉት ዘመናት ሁሉ እምንመሰክረውን ስራ በሕይወታችን ላይ የምታከናውንበት ማለዳ ነውና እናመሰግንሃለን ልማድ ነውና በዚህ ማለዳ ኢየሱስን አክብረው ልማድ ነውና የምትወደውን ኢየሱስን እንደገና ዛሬም አድምቀው ኢየሱስ እንደገና በመካከላችን ያብራ ቅዱስ እግዚአብሔር ሆይ መጽሐፍት ሁሉ ስለ ኢየሱስ ይናገራሉና እንደገና በከፈተነው በዚህ ቅዱስ ቃል ውስጥ ኢየሱስን አድምቅልን በእውነት አምላካችን እግዚአብሔር ሆይ ደግሞ በዚህ ማለዳ ለመጸለይ በፊትም እንዲ ለመዘመር ኃይል ተጨምሮልናልና ደግሞ የከፈተነውን ቅዱስ ቃልህን ደግሞ እንደገና ኃይልን ጨምረህ እንድትገልጥልን እንለምንሃለን ስለዚህ ቤተክርስቲያን ስለ ባሪያ ስለ አገልጋይ እግዚአብሔር ሆይ ስለዚህ ቅዱስ ሕዝብ አመሰግንሃለሁ እንደገና ደግሞ የከፈተነው ቅዱስ ቃል በስሜ ተባረከ ይሁን እንደ ሁሉ ጊዜው ዛሬም ያንተ ጥገኞች ነን ካንተ ፈላጊዎች ነን አንተ ጸጋ ላይ ወዳቂዎች ነን አምላካችን እግዚአብሔር ሆይ ጌታ እግዚአብሔር መንፈስ ቅዱስ ሆይ የቅዱስ ቃሉ ባለቤት ነህና ምን ማለት እንደሆነ በመካከላችን ተገኝታ አስረዳን ስለ ሁሉም ነገር ተመስገን ለተናጋሪውም ለሰሚዎችም ጸጋን ስጥ ቃልህ ወደሚናገረውም ወደሚያዳምጡትም ያለፈ ይስራ ክብር ለአንተ ይሁን በኢየሱስ ክርስቶስ ስም ጸልየናል አሜን ዋው ጌታ የተባረከ ይሁን ክብር ለኢየሱስ ይሁን በእውነት ድጋሚ ደስ ብሎኛል በጣም ደስ ብሎኛል ለምን ደስ አለ አይባልም ዝም ብሎ ነው ደስ የሚለን እኛ እንደምታውቁት ዝም ብሎ ነው ደስ የሚለን እና እኔ መሬት ላይ ስኖር እጅግ በጣም መደሰተው ቸርች ስመጣ ደስይ በቃ የሚጸለይበት የሚዘመርበት ቦታ ስመጣ መጥፊያችን እኮ ይሄ ነው ምንደበቀው ኮዚ ነው ምንም ድረስ ሊከተል ይችላል እዚህ ስመጣ ግን ዱካ ይጠፋል ክብር ለኢየሱስ ይሁን እዚህ ስመጡ ወደ ጎን አይደለም ወደ ላይ እኮ ነው የምትሄዱት ጌታ የተባረከ ይሁን ስለዚህ እግር በእግር የተከታተለ ነገር እግር ያለበት ድረስ ነው የሚመጣው ይሄ ወደ ላይ ስለሆነ ሊከተል አይችልም
ዱካ የለም ቸርች መጥፊያ ነው እስቲ አሜን በሏ አዎ ከዓለም ከመናምኑ ከችግሩ ከሁሉ እንጠፋለን እና እኔ ቸርች ስመጣ የሚሰማኝ ስሜት በህይወታችሁ የመጨረሻ ውሳኔ መሆን ያለበት መጸለይ ነው ህይወታችሁ ላይ የመጨረሻ ውሳኔ ስትወስኑ ተንበርከኩ ደቅ ኢየሱስ ክርስቶስ ጌታ ነውና ደስ ይላል የቤቱ መንፈስ እና እዚህ በጣም አለ ጌታ በጣም አለ ክብር ለኢየሱስ ይሁን እና በእግዚአብሔር መገኘት ውስጥ መሆን በእግዚአብሔር መገኘት ውስጥ ማገልገል ክብር ነው እግዚአብሔር ይመስገን አንደኛ ሳሙኤል ምዕራፍ 1 ላይ ያለ የእግዚአብሔር ቃል ክፍል ነው ሁላችንም አብረን ያነበብነው ዛሬ በዚህ አካባቢ ነው በጣም ጥቂት ነገሮችን ተናገሬ እምጨርሰው እግዚአብሔር የለመናችሁትን ለክብሩ እንደሚሆን አድርጎ ይሰጣቸዋል በዚህ ሐሳብ ነው የምናገረው የለመናችሁትን ለክብሩ እንደሚሆን አድርጎ ብቻ ይሰጣቸዋል ለእናንተ ጥቅምና በረከት ብቻ ሳይሆን ለክብሩ እንደሚሆን አድርጎ እግዚአብሔር ይሰጣቸዋልና ከናንተ ደስታ ይልቅ የሱ ክብር ቅድሚያ ይሰጣል እዚህ ቤት ከናንተ የምስጋና ፕሮግራም በፊት የእግዚአብሔር መክበር ይቀድማል ስለዚህ ለክብሩ እንደሚሆን አድርጎ የምትፈልጉትንና የምትለምኑትን ነገር እግዚአብሔር ይሰጣቸዋል እንግዲህ በጣም አዲስ ኪዳን ላይ ያለን ሰዎች በጣም ብዙ ጊዜ ከመናዳምጣቸው የብሉይ ኪዳን የመጽሐፍ ቅዱስ ክፍሎች መካከል አንዱ ይሄ የአንደኛ ሳሙኤል ምዕራፍ 1 ሐሳብ ይመስልኛልና በጣም በተለያየ አጋጣሚ በተደጋጋሚ ሰምታችሁታል እደግመዋለሁ ማለት ነው ክብር ለኢየሱስ ይሁን ይሄ ቤት እንደምታውቁት አሮስፋጎስ አይደለም አይደል አዳዲስ ነገር እየሰማን የምንገረምበት ቤት አይደለም የሰማኑ እየተደገመልን እንለወጣለን በፍጹም 66ቱን አንብበስ ጨርስ 67ኛ አንጽፍም በትህትና ድገመው ነው የምንል ስለዚህ እምታውቁት እየተደገመ ትለወጣላችሁ ክብር ለኢየሱስ ይሁን እና ይሄ የአንደኛ ሳሙኤል ምዕራፍ 1 ታሪክ በጣም ብዙዎቻችን እናስተውሰዋለን እንግዲህ መጽሐፉ ራሱ የተሰየመው በዚህ ሰውዬ ስም ታሪክ ነው አይደል ሳሙኤል ነው የመጽሐፉ ስያሜ ራሱ ሳሙኤል ነው ሳሙኤል የተወለደበት ምዕራፍ ነው ምዕራፉ ሰውየው ከመወለዱ በፊትም የነበረ ታሪክ ሁሉ በዚህ ሰውዬ ስም ነው ተካቶ የገባው እና ወንድማችን ታላቅ ሰው ነው ነብዩ ሳሙኤል አፍተሮል ነብይ ብቻ አይደለም ካህንም ነበር መስፍንም ነበር በእስራኤል ላይ ይሄ ሰውዬ 3 ኦፊስ ይዞ ያገለገለ ሰው ነው ምናልባት መጽሐፍ ቅዱሳችን ላይ በነብይነትም በክህነትም እንደገና በመስፍንነትም ያገለገሉ ከዚህ ሰውዬ ውጪ 2 ሰው ነው የምታገኙ ምናልባት ሙሴ ቀጥሎ ኢየሱስ ከዛ ውጪ ሌላ ሰው አታገኙምና በጣም ዩኒክ የሆነ አይነት በመጽሐፍ ቅዱሳችን ላይ በጣም ልዩ ታሪክ ካላቸው ጥቂት ሰዎች መካከል አንዱ ይሄ ታላቁ ሳሙኤል ነው እና ከ1100 ዓመተ ዓለም ገደማ የኖረ ሰው ነው ኢየሱስ ከመምጣቱ 1100 ዓመት በፊት አካባቢ የኖረ ነብይ ነው ምናልባት በጣም ብዙዎቻችሁ የምታስተውሱት የእስራኤል የመጀመሪያዎቹ 2 ነገስታት የተቀቡት በዚህ ሰው እጅ ነው እና እስራኤል ለመጀመሪያ ጊዜ ንጉስ ስታገኝ ያገኘችው በዚህ ሰው አገልግሎት ውስጥ ነው እግዚአብሔር በእስራኤል መካከል የመሳፍንትን ዘመን የዘጋበት ታላቅ ነብይ ነው በእስራኤል ህዝብ ፊት ማንንም መልካም መስሎ የታየውን የሚያደርግበት እውነት አንጻራዊ የሆነበት ማንንም ብድግ ይያለ የኔኑ ልክ በሚልበት በዚያ ዘመን የነበረውን በጣም ልክ የሆነውን ዘመን እግዚአብሔር የዘጋው በዚህ ሰው ነው እግዚአብሔር እንደዚህ ያድርጋችሁ ዘመን መቀየሪያዎች አመፀኛውን የ200 ዓመት ታሪክ እግዚአብሔር የደፈነው ይሄን ሰው ቀብቶ ነው ሳሙኤል ብድግ አለ የመሳፍንት ዘመን ተዘጋ ሳሙኤል ብድግ አለ ብዙ ነገሮች ተቀየሩ የእግዚአብሔር ክብር ወደ ቤተ መቅደሱ መጣ ብርቅ የነበረው የእግዚአብሔር ድምጽ እንደገና መሰማት ጀመረ እማይታይ ራእይ መገለጥ ጀመረ የእግዚአብሔር ሕግ መተርጎም ጀመረ እግዚአብሔር እንደዚህ ዘመን ቀያሪዎችን እዚህ ቤት ደግሞ ይቀባ እና ታሪኩ የሚጀምረው ሁላችሁም እንደምታውቁት ህልቃና የሚባል አንድ ሰው ነበር ይላል እና ፍናናና ሐና የሚባሉ 2 ሚስቶች ነበሩት ይላልና በየአመቱ ወደ እግዚአብሔር ቤት ይወጡ ነበር መስዋዕትን ለማቅረብ ይወጡ ነበር እና ሐና በየአመቱ ስትወጣ እኔ ያው የፍናናን ትቸዋለሁ በጌታ ስላልሆነች ዘሮ የቀጠለው ይሻለናል እና በየአመቱ ሲወጡ ሁሌ መስዋዕት ይዘው ይወጣሉ እና ህልቃና ለፍናናና በሷ በኩል ላሉት በሙሉ አንዳንድ ድርሻ ይሰጣል ሐናን ግን ይወዳት ስለነበረ እጥፍ ይሰጣት ነበር ነው አይደለም ይለው ሁሉ ጊዜ ደብል ከሆነ የበኩር ልጅ ድርሻ ነው የሚሆነው
እና እጥፍ እየሰጣት ይዛ ትወጣለች ለእግዚአብሔር የሚቀርብ ነገር ይዛ ትወጣለች ሐና ግን ወደ እግዚአብሔር ስትቀርብ ሁሉ ጊዜ በደስታ አልነበረም አይደለም የምትቀርበው ምዕራፍ 1 እንደሚነግረን በሐዘን ትመጣ ነበር ይላል እንደውም ተመራ ሚል ቃል አለ አይደል ከሐዘን አልቲሜት የሆነው የመጨረሻው ሐዘን ምሬት ነው የደስታ የመጨረሻው ነገር ሐሴት እንደሆነ የሐዘን ደግሞ የመጨረሻው ነገር ምሬት ነውና ትመረር ነበር በውስጧ ይላል በእግዚአብሔር ፊት ናት ግን እንደዛም ተመራ የሐና የመጨረሻው ውሳኔ ጸሎት ምርር ብሏት አትቀርም ትመጣለች ወደ ሴሎ ወደ እግዚአብሔር ቤተ መቅደስ ትመጣና በእግዚአብሔር ቤተ መቅደስ ፊት ቆማ ወደ ማንንም አይደለም ጮቷ ከእግዚአብሔር ጋር ነው ሙግቷ እግዚአብሔር ሆይ ትለዋለች ባሪያህን ብታስባት ትለውና ትሄዳለች እግዚአብሔር ያሳያችሁ አመቱን ሙሉ በዛ ውስጥ ነው የምትኖረው አሁን የመጣችበት ብቻ ስለተጻፈ ነው ያልመጣችበት 365 ቀን አላት እኮ ሐና ያንን ሁሉ ጊዜ ሐና በፍጹም ደስተኛ አትሆንም ጉዳዩዋ ከልቃናም ጋር አይደለም ከፍናናም ጋር አይደለም ከእግዚአብሔር ጋር ነች ጉዳዩ ያለው ከልቃና ማንንም ጋር አይደለም እግዚአብሔር ማህፀኗን ዘግቶ ነበርና ነው አሁን ማንንም ሊመልሰው አይችልም ስለዚህ የሐና ጦርነት ከእግዚአብሔር ጋር ነው ይሄ ደግሞ የሚገባው የሚጸልይ ሰው ነው ከእግዚአብሔር ጋር ነው ምጥ አለባት ጩኸት አለባት ለቅሶ አላት ዝም ብላችሁ መሳል ነው ያናን ሁኔታዋን በፍጹም አትደሰትም የመጨረሻው የአንደኛ ሳሙኤል ምዕራፍ 1 ነው የመጨረሻው ቀን እና ጩኸቷም ዳር ደርሷል አንዳንድ ጸሎት እኮ ታውቃላችሁ አይደል ወይና ወይ ልምጣ ነው እንደው ጸልያችሁ አታውቁም እንደ መዝሙር 42 እንደሱ አይደል ዋላ የውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ተጠማች አለ ከዛስ ተሰብስበው መጡና አምላክ ወዴት ነው ሲሉኝ እንባዬ ቀንና ሌሊት ምግብ ሆነኝ አለ ምን ማለት ነው እኔ እናንተ እስክንገናኝ ድረስ አለ ዳዊት ከማንንም ጋር አይደለም ካንተ ጋር ነው እስካገኝ እንጀራ ጥያለሁ ውሃ እንባ ጀምሬያለሁ አለ ስለዚህ ካልመጣ እመጣለሁ አለ እግዚአብሔር ደግሞ አይኔ መጣው አለ ክብር ለኢየሱስ ይሁን ጥብቅ ጸሎት መልሱ ፈጣን ነው ጥብቅ ጸሎት ጌታዬ ብትጎበኘኝ ጥሩ ነው ባትጎበኘኝ ችግር የለውም እንደዚህ አይነት ጸሎት እንዳትጸልዩ የሙጥ ነክሳችሁ መያዝ አለባችሁ ከተንበረከካችሁ ታሪክ አቅጣጫ ሳይቀይር እንዳትነሱ ከተንበረከካችሁ ሰማይ መልስ ሳይሰጣችሁ እንዳትነሱ ከጨከናችሁ እሱም አይቆይም እና ሐና በዚህኛው አመት ላይ ተመረጠች ይላል በርግጥ አውንቷም ታበሳጫት ነበር ይላል ታስቆጣታለች ሐና ትጸልያለች የሚመለሰው ለሷ ሐና ትጸልያለች ለፍናና ነው መልሱ በየአመቱ ፍናና አላት ሐና ምንም ይላት ወጣችልና በእግዚአብሔር ፊት ቆማ ሐዘኗ ምን ያህል ጥልቅ እንደሆነ የምታውቁት በልቧ ወደ እግዚአብሔር ትጸልያለች አንደበቷ አይናገርም አፏ ይንቀሳቀሳል እንባዋ ይወርዳል አፏ ዝም ብሎ ይንቀሳቀሳል ከውስጧ ድምጽ አይወጣም በዚህ ጊዜ ኤልያያትና አንቺ ሴት አላት አቤት አለችው ስካርሽ እስከመቼ ነው ማይበርድልሽ አላት እኔ አለችው ከምናምንተ ሴቶች እንዳንዱ አይደለም ዲስአፖይንትመንት ከባድ አይደል መሳት ከባድ እሷ ውስጧ ተመሯል ኤሊ ሳታት እስከመቼ ነው ስካርሽ ማይለቅሽ ይላት እኔ ከምናምንተ ሴቶች እንዳንዱ አይደለም እዛ ቤተ መቅደሱ አካባቢ እንደዛ አይነት ሴቶች ነበሩ ይባላል በስካር የሚሆኑ ነበሩ ይላል ሐናን ከነሱ እንዳንዱ ቆጥሯት እስከመቼ ነው ማይበርድልኝ አረኔ እንደነሱ አይደለም ተመርር ያለው አለችው ከእግዚአብሔር ጋር ጉዳይ አለኝ እና ወደ እግዚአብሔር ያለቀስኩ ነው ስትለው አንድ ነው አይደል ያላት እግዚአብሔር የለመንሹን ይስጥሽ እግዚአብሔር ተናገራት በኤሊ በኩል የለመንሹን ስፒሪቹዋል ኦቶሪቲ ግን አይገርም መንፈሳዊ ስልጣን ኤሊያው ምንም እኮ አይደለም
በእግዚአብሔር ቤተ መቅደስ ውስጥ እኮ በቅድስተ ቅዱሳን ውስጥ እኮ ብርሃን ሁሉ እኮ የለም በደም ከነው ድፍንፍን እኮ ብሏል ግን ስፒሪቹዋል ኦቶሪቲ እኮ ነው የለመንሹን ይስጥሽ ሲላት እኔ ኤሊ ራሱ በዛ መንገድ የገባው አይመስለኝም ሐና የገባትን ያከል አይደል ወሰደችው የለመንሹን ይስጥሽ ሲል አሜን ብላ ይዛ ይኸውላችሁ ስሙኝ እኔ በጣም የሚገርመኝ እግዚአብሔር መለሰላት አይልም ሐና ተደሰተች ይላል ከዛ ቀን ጀምሮ እግዚአብሔር መለሰ አይልም ልጅ ደግነቱ የዛን ቀን ዱብ አይልም በ9 ወር ነው የሚመጣው ለዛን ቀን አይመጣም ስለዚህ ሐና አመነች ተነስታ ፊቷን ታጠበችልና የሚገርማችሁ ሐዘን ከዛን ቀን ጀምሮ እሷ ላይ አልታየም ፈገጋለች ህልቃና ራሱ ግራ ይገባው ምን አግኝተሽ የለመንሹን ይስጥሻለኝ ታዲያ መች ሰጠሽ አረ ሰጥቶኝ ፈገግ ብላ ወደ ቤቷ ሄደች ይላል እግዚአብሔርም ሐናን አሰበ ይላል ጸነሰች መጽሐፍ ሲናገር ወለደች ስትወልድ ከእግዚአብሔር የተለመነ አይደል ለእግዚአብሔር ነው ተመልሶ የሚሰጠው ብትሰጠኝ ነው ያለችው መልሼ ላንተ አገኘችው አይደል እግዚአብሔር የሚፈልገው ነገር አገኘችው አሁን እግዚአብሔር ወደ ልቡ ነበር የሚስባት የሚፈልገውን በሷ በኩል መጮህ ፈልጓል አይ በቤት ውስጥ ሰው እግዚአብሔርን ፈላጊ ነበር ለካ አሁን ሐና ብቻ አይደለም ቤቷ ልጅ የምፈልገው እግዚአብሔርን ቤቱ ፈልጓል ሰው ስለዚህ መጣችና ብትሰጠኝ እሰጣለሁ ስትለው የሁለታችንም ነው አላት አይ ከቆየም በኋላ እኮ የሰጣት እኮ እግዚአብሔር ነው ለፋት አይደለም ያመጣው የሐና የሆነ ስራ አይደለም ያመጣው እግዚአብሔር ነው እኮ ቀጥሎም የሰጣት ግን የጋራ እናርገው አላት እግዚአብሔር በዘላለማዊ ባህሪው አያዳላም ግን ኤክሴፕሽናል ሲግናል ለይቶ ግን የሚሰራበት ወቅት አለ እና እሰጣል ስትል እንደዛ ኮልማ ይወሰጥሻለሁ አላት ሲሰጣት ልጇን ተቀብላ ጡት እስኪጥል አይደል እዛ ብትወስዶ የሚያጠባው የለማ ጡት እስኪጥል ድረስ ቤቷ ቆየችው ይላል ከዛ ህልቃና በአመቱ እንደለመደው ነይ ለእግዚአብሔር መስዋዕትና አቅርብ ሲላት አይ በዚህ አመት አልሄድም ማለት ለምን ብላቴናው ጡት አልጣለም ጡት ሲጥል ወስደውና ለእግዚአብሔር እሰጠዋለሁ እርሱም በዚያ ይኖራል አለች አይ ከልጄ ጋር እንመጣለን አይደለም ያለችው አምጥቼ ለእግዚአብሔር ሰጥቼው እድሜውን ሁሉ እንደውም ለዘላለም ነው የሚለው በዚያ ይኖራል ልጅን እንደዚህ ለዘላለም መስጠት ከባድ እመላችሁ አሁን ልጅ እኮ ለጌታ እንሰጣለን ሁላችን ለጌታ ምን ሰጣው ግን እዚህ ሰጠን ወደ ቤት ይዘን ምን ሄደ ሐና በዛ እንባ በዛ ምጥ የተገኘን ልጅ ሰጣ በአመት አንዴ ነው የምትመጣው እሷ በአመት አንዴ ስትመጣ ታየዋለች ቀጥሎስ የኔ ልጅ ነህ አትሎም የእግዚአብሔር ነው የሚለብሰው ልብስ ብቻ ይዛለት ትመጣ ነበር ይላል ይሄ ከላይ የሚለብሳትን እየሰፋች እናት አይደለች እስቲ ይችልበስ ክብር ለኢየሱስ ይሁን አሜን እግዚአብሔር ለሐና ልጅ ሰጣት ወሰደው ተመልሶ ሐና ጸለየች ለክብሩ እንደሚሆን አርጓ አይደል የሰጣት አምጥታ ለእግዚአብሔር ሰጠችውና ጸለየች ሐና በጣም በተትና ተገባቸው ሰው ለክብሩ የሚሆን ነገር ይሰጣል በሉት ዛሬ መልእክተኛው ሆኜ ነው የመጣሁት እግዚአብሔር አምላክ በአጋጣሚ ምኑ ፕሮግራም አርጋችሁ ምኑ እግዚአብሔር የሚሰጣችሁ ነገር አለ የረጅም ዘመን የናንተም የእግዚአብሔር መልስ የሚሆን ነገር ይሰጣችኋል አምጥታ መልሳ ሰጠችውና ስትሰጠው አንድ ልጅ የተቀበለ አይነት ጸሎት አይደለም ጸሎቷ የምዕራፍ 2 የሐና ጸሎት የሳሙኤል ብቻ አይደለም ጸሎቱ ሐና በምዕራፍ 2 ላይ ስትጸልይ ለምኘው እግዚአብሔር ልጅ ሰጠኝ አይደለም ጸሎቷ የእግዚአብሔር ሉዓላዊነት ሆነ ጸሎቷ አሁን ሐና
አይዟችሁ ጸሎታችሁ ይመለሳል አልነበረም የምዕራፍ 2 ጸሎቷ ሃና የገባት ከዛ በላይ ሆነ እግዚአብሔር ሉዓላዊ ነው አለች በጸሎቷ ሁሉ እግዚአብሔር ሉዓላዊ ነው አለችና ከእግዚአብሔር ሉዓላዊነት አልፋ የእግዚአብሔር ዘላለማዊ ይቀደም ገባት አሁን አንድ ሳሙኤል እኔ ቤት መጣ ይገርማችኋል እግዚአብሔር ሳሙኤል ይሰጣችኋል አይደለም ይሃና አልፋ እንደ እግዚአብሔር ያለ የለም አለች አትታበዩ አለች በኩራትም አትናገሩ እሱ ባለጠጎች እንደሃ ድሆችን ባለጠጎች ያደርጋል ከፈለገ ያኖራል ካልፈለገ ይገላል አለች አሁን አንድ የሆነ ልጅ ማምጣትና መስጠት አይደለም እድሜን ነገን የሚያሳይም የሚቆርጠውም ባለቤቱ እሱ ነው ዘላለም በእግዚአብሔር እጅ ነው አለች ጸሎቷ ይሄ ብቻ ግን አይደለም አንድ ቃል ገባት እሷ ለነግራችሁ ፈልጌ ነው አንድ የጸሎቷ መዝጊያ ላይ ቁጥር 10 ላይ እንደዚህ ይላል ከእግዚአብሔር ጋር የሚጣሉ ይደቃሉ እርሱ ከሰማይ ያንጎዳጉድባቸዋል እግዚአብሔር እስከ ምድር ዳርቻ ይፈርዳል አለችና ቀጥሎ እንደዚህ ይላል ለንጉሱ ኃይልን ይሰጣል የመሲሁንም ቀንድ ከፍ ከፍ ያደርጋል ጸሎቷ ከእግዚአብሔር ሉዓላዊነት አልፎ መሲያኒክ ሆነ እግዚአብሔር የመሲሁን ቀንድ ከፍ ከፍ ያደርጋል ኤግዘልት የሚያደርገው እግዚአብሔር የቀባውን ቀንድ ነው ብላ ሃና አለፈችና ወደ አዲሱ ኪዳን ገባች አየ አንድ ልጅ ከመቀበልና ከመስጠት ዘለለ የእግዚአብሔር ሉዓላዊ ስልጣን ውስጥ ገባች ቀጥሎ መሲሃው ያረጋው እግዚአብሔር ጸሎቷን እግዚአብሔር የመሲሁን እግዚአብሔር የመረጠውን እግዚአብሔር የቀባውን ቀንድ ከፍ ከፍ ያደርጋል ለዚህ ትክክለኛ የቃል ፍች የምታገኙት ሉቃስ ወንጌል ምዕራፍ 1 ላይ ዮሐንስ የተወለደ ቀን ዘካርያስ መንፈስ ቅዱስ ተሞልቶ የተናገራት ቃል ትዝላችኋል እግዚአብሔር የመዳንን ቀንድ በዳዊት ቤት አስነሳል the horn of salvation ይላል አሁን ቀጥታ ዘካርያስ እያወራ ያለው ልጁ እኮ ተወልዶ እኮ ነው የተወለደው ልጅ እኮ ዮሐንስ እኮ ነው ኢየሱስ እኮ ገና እኮ ተጸንሶ እኮ ነው ማርያም ጋር ገና እኮ በማርያም ውስጥ እኮ ነው ያለው በጽንስ ደረጃ ያለ ዘካርያስ ዮሐንስን ያየ ትንቢት ተናገረ የመዳንን ቀንድ እግዚአብሔር አስነሳልን አለ ገና ማርያም አልመጣችም ገና ዘካርያስ በማርያም ውስጥ ምን እንዳለ አልገባውም ኤልሳቤጥና ማርያም ናቸው የሚያውቁት ዘካርያስ ግን ልጁን የራሱን ልጅ ያየ ስለ ኢየሱስ ያወራል ለአባታችን ለአብርሃምና ለዘሩ የገባውን ኪዳኑን አሰበ ይላል የመዳንን ቀንድ አስነሳልና ማዳኑም ከሚጠሉንና ኮደረኞቻችን ሁሉ እጅ ነው ክብር ለኢየሱስ ይሁን እግዚአብሔር ምንም ነገር ከሰጣችሁ ለክብሩ እንደሚሆን አርጎ ብቻ ነው የሚሰጣችሁ እግዚአብሔር ምንም ነገር በህይወታችሁ ላይ ካደረገ መጨረሻ ላይ ጠቅልሎ የሚያከብረው ልጁን ብቻ ነው እግዚአብሔር ጥላውንን የማክበር የሚባል እቅድ እኮ የለውም እግዚአብሔር ኢየሱስን ያከብራል እግረ መንገዱን ጥላውንን ያገኘዋል በደንብ አሜን በሏ አንድ ይሄ ቤት እኮ የተለየ መንፈስ ያለበት ቤት ነው ሰምታችሁኛል አሁን ጥላውን የሚባል እቅድ የለውም እግዚአብሔር እቅዱ ልጁ ነው እግዚአብሔር ልጄ ላክብር ብሎ ሲመጣ ግን አብሮ ብድግ ያረጋል ምክንያቱም እርሱ ሲከብር ተከብራላችሁ ነው የሚለው እንጂ ስትከብሩ ይከብራል አይልም እግዚአብሔር አይኑ ለኢየሱስ ላይ ነው አይኑ እኮ ኢየሱስ ላይ ነው ኢየሱስ ካልክ ምንም ጥርጥር የለውም ያከብራል አንተን ለማክበር ብሎ እኮ አይደለም እኮ የሚያከብርህ የያዝከው ጉዳይ ነው እግዚአብሔር ኢየሱስ ካልክ አንተ አካባቢ አይጠፋም የልጄን ስም ሰማሁት ይላል ልጄን እየጠሩት ነው ይላል ክብሩን አስቀድሞ ይመልስላቸው አንድ ቃል እንገራችሁ ብዙዎቻችሁ የምታስተውሱት ዮሐንስ ወንጌል ምዕራፍ 11 አላዛር የሞተበት ምዕራፍ ታመመ እባክህ ፈጥነናና ፈውሰው ወዳጅህ ነው ወንድማችን ነው የምትወልደው የሚለው ቃል እኮ እንትን ነች አይደል ስፒድ
እምትወደው ከተባልክኮ ትሮጣል ፈጥነ ነው የምትነሳው እምትወደው ኢየሱስን እምትወደው አሉት አዎ ይወደዋል ግን ለምን ቅድሚያ ሰጠ ለክብሩ አላዛርን ይወደዋል ማርታና ማርያምንም ይወዳቸው ነበር ይላል እንደው ግን ቆየ ይላል ለምንድነው ቶሎ ሄዶ ለምን አልፈወሰውም ለክብሩ ቅድሚያ እየሰጠ ማስነሳቱ አይቀርመው ግን ለክብሩ ቅድሚያ መስጠት ፈለገ የታመመ ምዕራፍ 9 ፈውሷል ምዕራፍ 11 የሞተ ማስነሳት ፈለገ የታመመ አዛጋፎሻል አሁን የሞተ ደሞ ይሻላል ሰው የሞቶ እስኪቀበር እነሱ ይጎዳሉ ያዝናሉ ትንሽ ቆይባቸው አላው ልባቸው ይሰበራሉ በጣም ዝቅ ይላሉ በጣም ይላሉ ዲስአፖይንት ላረጋቸው ነው አው ግን ግድ የለም እነሱ ቢሆኑ ይሻላል እኔ ክብሬ ከሚጎድል እግዚአብሔር በጣም የሚጠነቀቀው ለክብሩ ነው ያዳነን ታውት አሁን ህይወታችን ለሚሰራው እኮ አይደል ያዳነን የጸጋው ክብር ይመሰገን ዘንድ ነው ይላል ያዳነን ድነት የሰጠን ራሱ ሰማይ የጸጋው ክብር እንዴት አይነት ቸር ነው እንዲባል ነው ሰማይ ሄደናው ተሰብስበን እንዲዳለን ሰሞኑን አራ ሰሞኑን ሄደ ተያጅነን እኮ ሰሞኑን ነው የሚል ዛሬም ልንሄድ እንችላለን ዛሬማ ቢመጣ ጥሩ ነበር ምንም አይቀርም እዚህ ቤት በዚህ መንፈስ ውስጥ ምን ይቀራል ወንበርና ቦታውን ጥለን ምን ሄደው ሰማይ ስንሄድ ተመስገን ይሄ ሁሉ ማይቆጠር ዝባው የጸጋ ክብር አንሜሪት ፌቨር እንዲሁ ዝም ብለ ቸርነት እያለ ነው የምንኖረው ያዳነን እንኳን ከዳንክ በኋላማ ህይወት ላይ የሚሰራው በሙሉ ለክብሩ ነው እና ዘገየ ይላል ሰውየው ታሟል እፈውሰዋለሁ አይደለም ያለው አይደል ቃል በቃል እኮ እፈውሰዋለሁ አላለም የሰው ልጅ በእርሱ እንዲከብር አንደኛ ቀጥሎስ የእግዚአብሔር ክብር በእርሱ እንዲገለጥ ሁለተኛ አንደኛ የሰው ልጅ በእሱ እንዲከብር ነው ሁለተኛው ደግሞ የእግዚአብሔር ክብር በእሱ እንዲገለጥ ነው የሰው ልጅ እንዲከብር ማለት ባይዘው አላዛርን ከመቃብር አውጥቼ ተመስገን እባላለሁ አይደለም የሰው ልጅ ይከብራል ማለት የመስቀል ሞት ነው ሞትና ትንሳኤ እዛ አካባቢ አስተምርበታለሁ ነው የእግዚአብሔር ክብር በእርሱ እንዲገለጥ ደግሞ የሚለው ሪዘሬክሽን ነው ከአላዛር ጋር የተገናኘ አይደለም ወሬው ራሱ አላዛርን ከመቃብር ከማውጣትና ሰውየው መቃብር ውስጥ ከመተው ጋር ይገናኝ ምክንያቱም ሰውየው እድሜውን ጨርሶ ይሞታል አሁን ከኔ ጋር ነው አለ ከአላዛር ጋር አይደለም ጉዳይ አለ እኔ የምከብረው አለ እስቲ አሜን በሏ አላዛር ተነስቶ የምዕራፍ 12 የነ ማርታ እና የነ ማርያም ራት ግብዣ እነሱ ቤት ነው አለ እኔ ክብሬን ነው ቅድሚያ የምሰጠው አለ የመስጋና ፕሮግራማችሁ እናንተ ነው ቅድሚያ የሚሰጠው ክብሩን ነው ከዛ ሰውየው ከመጣም አልፎ ሞተ ይላል ለሞት የሚያደርስ አይደለም ብሎ ተናግሮ ሰውየው ሞተ ለነገሩ ሞቶ አይደለም በእነ ማርታ አውድ ነው የሞተው እንጂ በኢየሱስ አውድ ተኝቷል ቀስቀሰው ነው ያለው እኛ ሁሉንም ሰብስበን ሞት ስለምንለው ነው እሱ ሞት ሚሊያኛው ነው የኛውን እንቅልፍ ነው የሚለው ጠለቅ ብለ ስተኛ የሚቀሰቅስ ጌታ ነው አልጋ ላይ ኮነኛ ነን የ12 ሰዓቱን እንቅልፍ እኛ ነን የምንቀሰቅስ ረዘም ያለውን ግን ጌታ ነው የሚቀሰቅስ ተነስተነስ ነው አሰማንማ ስለምትርቅ አይደል አማርኛውና አይሰማም ይራቅ የሚለው እሱን ጌታ አውጣ ነው የሚል ተነስ ራሱ አይደለም ሩቅ ነው የሚሄደው ከዛ ኢየሱስ መጣ ሲመጣ 4 ቀን ሆኖታል ብቻ አይደለም ተጎድቷል አይደል ማርታ ተጎድቷል እኮ አልቅሰው እንዶ ማርታ መጣ እግሩ ትንሽ ተጽናንታለች ማርታ ቆማ አዋራችሁ ማርያም ስትመጣ እግሩ ስር ወድቃ አለቀሰች እኮ ነው አለቀሰች ተጎድታለች ማለት ነው ወንድሟ ነው አይደል የሞተው እና አንተ በዚህ ብትሆን ወንድሜ አይሞትም ነበር ስለየት አለ ወንድምሽ አላት ማርያም ከማርታ ጋር በጣም ብዙ ትምህርተ ክርስቶስና የመጨረሻው ዘመን ትምህርት አወርቷል በጣም ልቡን ነው እንትን ያለችው ማርታ አንተ በዚህ ወንድማችን ይነሳል አለ ወንድምሽ ይነሳል በትንሳኤ ቀን እስካቶሎጂ ጎበዝነት የመጨረሻው ዘመን ትምህርት በትንሳኤ ቀን ስትለው ትንሳኤና ህይወት ክርስቶሎጂ ያረጋውስ ትምህርተ ክርስቶስ እኔ ነኝ ማርታ አለ አቤት ትንሳኤ ቀን አይደለም እኔ ነኝ ማክሰኞ የሚባል አይደለም እኔ ከመጣው ትንሳኤ ነው ዛሬ አይደል ትንሳኤና ህይወት ማንም ሰው የትንሳኤ ኃይል ምናምን ሊኖር ይችላል አይደል አሁን እዚህም ስንጸልይ ትንሳኤ ሊንቀሳቀሳል ትንሳኤ ግን ኢየሱስ ብቻ ነው አይደል አሁን ትንሳኤና ህይወት ፐርሰን ሆኖ ማለት እኔ ነኝ እኔ መጥቻለሁ
እኔ ከመጣው ሞት ይሄዳል መጥቻለሁ ማርታ ሲላት አንተ ወደ ዓለም የምትመጣው ክርስቶስ የእግዚአብሔር ልጅ እንደሆነ ረጅም ነው ከማርታ ጋር ግን የትም አልተንቀሳቀሰም እንደቆመ ነው ማርያም መታግሩ ተወድቃ ወንድማችን አንተ በዚህ ብትኖር ነው አይቦ ስትል አለቀሰ ይላል ኢየሱስ ባይዘው አለቀሰ የሚል ቃል አለ ኢየሱስም በልቡ አዝኖ አለቀሰ ይላል ኢሞሽናሊ ነካችው ማርያም ኢየሱስም ባካይኑ ፈሰሰ ካይኑን ባሲፈስ እንደው ህዝቡ ምንድነው ያለው አሁን እዚህ መጥቶ ከማልቀስ ምን ያስለቅሰዋል የውሩን አይን እንዳበራ ሳይሞት ቀድሞ መጥቶ አይፈውሰው ነበር አሁን ካለፈ በኋላ ማልቀሳል አቅቶት ያለቀሰ ነው ይመስላቸው ሐዘናቸውን ተካፍሎ ነው ያለቀሰ እሱ ለክብሩ ቅድሚያ ሲሰጥ እነሱ ተጎዱ ግን ያ ቢጎዱ ይቀርለዋል ምክንያቱም ያስነሳዋል የታላ አልዓዛር ሲላቸው ወዲ ነው ጌታ ሆይ ያሉት ኢየሱስ ያው ቀበሩት አላላቸው ስለዚህ መቃብሩን ከፈቱ ያላቸው እነሱ ስላልሆነ የዘጋው አስከፈታቸውና ዝቅ ብሎ አይደለም ይል ያው ማርታ መሐል ላይ ያለችው ዝቅ አለና አልዓዛር አለ ሩቅ ነው አልዓዛር ወደ ውስጥ ብዙ ነው ያለው ዋሻ ስለሆነ ብዙ ነው ያለው ለዛ ነው ጮሆ ተጣራ የሚለው ጉባኤ በሉት ብዙ ነው ያለው ባይዘይ ብዙ ነው ቀድማያቱ ምናምን በሙሉ እዛ ውስጥ ነው ያሉት ስለዚህ ነው አልዓዛርም ያለው ለዛ ነው ማንንም በስም ጠርቶ ያቀም የሞተ ሰው አንተ ጎበዝ ተነስ ጣሊታዊ ተነሽ ምናን አንቺ ልጅ ተነሽ ምናን ነው የሚለው አልዓዛር ያለው ብዙ ሰው ስለሆነ ነው ስፔሲፊክ ያደረገው ምክንያቱም ናውጣ ከሆነ ብዙ ወንዶች አሉ ስለዚህ ብዙ ሰው ከቀድማያቱ ጀምሮ አሰባችሁ ግር ብሎ ሊወጡ ነው እነሱን ሌላ ቀን ይጣራቸዋል ዛሬ ተፈለገው ይሄኛው ልጅ ነው አይደል ዝቅ ብሎ አልዓዛር ናውጣ ብሎ ቆሞ ይጠብቃል እኔ አንዳንዴ መጽሐፍ ቅዱስ ክፍል እኮ ብኖር ኖሮ ብላችሁ አሰባችሁ ተቀላችሁ አሁን እንኳን ጠቅሶ ነው እንጂ አሁን ብትኖሩስ የአራት ቀን ሬሳ የተነሳ ቀን ብትኖሩ የዛሬ 4 ቀን ወስዳችሁ የቀበራችሁት ሰውዬ መንገድ ላይ ቁጭ ብሎ ማኪያቶ እየጠጣ ብታገኙት አሁን እናንተ እኮ በጥቅስ አስባችሁት ነው እስቲ እናንተ መሬት አወርዱት የዛሬ 4 ቀን አፈር መልሰ ቀብረ እርግጠኛ ሆነ ከ4 ቀን በኋላ ሰውየውን ካፌ ቁጭ ብሎ ቡና እየጠጣ ብታገኙ ምንድነው የምትለው መች ተነስተነው ነው የምትለው አይደል እንደኛ ሄደን ያገኘነው ነው የሚመስለን አይደል በልም ሊመስል ይችላል አልተነሳውም አልነቀውም በጣም ከባድ ነው አንዳንድ የመጽሐፍ ቅዱስ ክፍል ናውጣ ብሎት ኢየሱስ ቆመ የሞተውም ሰው ሚል ቃል አለ ዮሐንስ ነበር እዛ ቦታ ባይዘው ዮሐንስ ነበር 12ቱ አብሮት ናቸው እያየ ነው ዮሐንስ ለዛ እኮ ነው አልዓዛርም አይደለም ያለው የሞተውም ሰው ነው ያለው ሲወጣ ነው ያመነው እስኪወጣ ድረስ ይጠብቀዋል የሞተው ሰው ነው የሚለው ባይዘው እስከዛ ሰዓት ድረስ ቃሉ ኢየሱስ ነው አልዓዛር ያለው ዮሐንስ ይጽፍ የሞተውም ሰው ነው የሚለው የሞተውም ሰው ሞቷላ ከነመግነዙ ይላል ደሞ ለመሞቱ ማረጋይ ተገንዟል ሰውየው እየዘለለ ይሄ ባጋጣሚ ሊሆን አይችልም አይገርምም ነቃኮ አትልም ያራት ቀን ሬሳ መፈራረስ ሸቷል ማለት እኮ ስጋና አጥንቱ ተለያይቷል ነው የፈሰሳይን ሰብስቦ የተለያየ ስጋና አጥንት ገጣጥሞ እኮ ነው ያወጣው የሞት አይደለም የሚያስነሳው አይደል የፈራረሰ ነው ገጣጥሞ ያወጣው እየዘለለ ሲወጣ ኢየሱስ ነው እኮ ነው የሚገርመኝ ፍቱት ይሂድ በኢየሱስ ክርስቶስ ይሄ ከባድ ነገር ነው ፍቱታል ይሂድ ምክንያቱም ከሞት 4 ቀን ሆኖታል አካባቢውን አላየውም በቃ ፍቱት ይሂድ ዞር ብሎ ይምጣ ብሎ ኢየሱስም ገብቶ በላ ይላል ከባድ ነገር ነው አሁን ገብቶ በላውን አይበላልኝም እኔ በግል የ4 ቀን ሬሳ ከባድ እንዴ ተነስቶ እንዴት ይወርድልሃል ምግቡስ እሱ ገብቶ በላ ይላል ለነገሩ እሱ ፈጣሪ አይደል ሰው ካፈር እኮ የሚሰራ ነው መጠገን ለሱ ምኑ ነው ፈጣሪ እኮ ለክብሩ ግን ቅድሚያ ሰጥቶ ስራቹን ይሰራል ለክብሩ ነው ቅድሚያ የሚሰጠው እግዚአብሔር ልጁን ለማክበር ሲል ምንም ሊያረጋኝ ይችላል እኔ መክበሪያውን የሚመርጠው እሱ ነው እኔ መክበሪያ አላሳየው እሱ ነው የሚከብርበትን መንገድ የሚያቀው ውጤቱ ግን በጣም ክብር አለው መዝጊያው ላይ ግን በጣም ይደምቃል መንገዱ ግን ቀላል አልነበረም የሐና መንገድ ቀላል አይደል እነ ዘካርያስ ዮሐንስን ያገኙበት መንገድ ቀላል ነው እንዴ አሁን ጥቅስ ሆኖ ለአመታት ለ10 አመታት የተጠበቀ ጉዳይ በ5 ቁጥር ውስጥ አልቆ እኮ ነው እኛ ጋር
ሰዎቹ እኮ 20 ዓመት 30 ዓመት እኮ ጠብቀዋል እና ዘካርያስም እኮ ሚስቱም እሱም እድሜያቸው ሄዷል እኔ ሽማግሌ ነኝ ሚስቴ ማርጅታለች እኮ አለው ይሄ እንዴት ሊሆን ይችላል እኮ አለው ምክንያቱም ከ20 ዓመት ከ30 ዓመት በላይ እኮ ቆይተናል አለው በቃ ልጅ የለም ስል እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ አይደል ያለው አሁን ያን ሁሉ መጠበቅ እግዚአብሔር በ5 ቁጥር ውስጥ በመናመን አርጎ ጥቅስ አርጎ ታቀለለው እንጂ መንገዱ ቀላል ነው እንዴ አሁን አንዳንዶቻችሁን እኮ ያስነሳው በጠይቅ አንዳንድ የጸሎት ርዕስ 10 ዓመት እኮ ጸልያችኋል እግዚአብሔር ደግ ስለሆነ መንፈስ ጠብ ያረጋ ቆየናል እንጂ በደረቁ ቢሆን አይኖርም በደረቁ ቢሆን አይኖርም ግን እግዚአብሔር ምን ያረጋል በረከክ ስትሉ ነገሩን ባይሰጥ መንፈስ ይሰጣል የሆነች ነገር ጠብ ያረጋልና ረጠብ ብለ ደስ ይያለ ተመስገን ያልክ ትሄዳለህ ነገሩን የሚመልሰው አንተን ያበሰለህ ቀን ነው ነገሩ አንተን ይዞ የማይሄድበት ሰዓት ላይ ይሰጣል አይ ሳሙኤል ቢመጣ ሃና አትመለስም በቃ ትሰጠዋለች ወደዛ ማቹሪቲ አድርሷታል ሃናን የጸሎት መልሱ ከእግዚአብሔር እንደማይወስዳት ያውቃል አይ የዛን ቀን ብሰጠኝ እሰጣለሁ ንግግሩ አይደለም ኮንቪክሽኗ ነው አይ ከአንደበቷ የወጣ ቃሏ ሳይሆን የህይወት አቋም ነው ብትሰጠኝ እሰጣለሁ አለችው አብርሃም ነው ሊሰጠ የሚገርም ሃና እኮ ሰጠች ይሄው እሰጠው ለዘላለም ያንተ ይሆናል መልሱ እናንተን የማይገልበት ሰዓት ላይ እግዚአብሔር ይመልስላችኋል ምክንያቱም አንዳንድ ነገር ያለ ጊዜው ቢመጣ ከሰጪው ሊያለያየን ይችላል እንደዛ አይነት ብዙ አይነት ምስክርነት አታቁም እናንተ ብዙ አይነት ያልተሰጠው ቀን የጸለየ ያልተሰጠው ቀን የጾመ ያልተሰጠው ቀን ከቸርች የማይጠፋ ተንበርክኮ የሚውል ጎብኘን የሚል የጎበኛው ቀን የማይመጣ አለኮ አይኔን አብራው ብሎ ጸልዮ እኮ አይኑ ከጭቃ የተሰራ ቀን እኮ ያልመጣስን ሰው ያበራለት ቀን በዛው ይሄዳል አየው ያለ ይሮጣል በየቦታው ማየት ብርቅ ሆኖበት አየ ነገሩ አንተን የማይገል ሰዓት እንደሱ አቆይቶ ሲሰጠን ክብር አለው ኦሬዲ አንተ ማቹር አርጋሃል ከምትቀበለው በላይ ሰጪን ነው የምታምነው ክብር ለኢየሱስ ይሁን ለምን ነገሩ ሲመጣ ይዞ የሚሄድ ከሆነ እግዚአብሔር የሚያዝ ያደርጋል ስለሚፈልግ ነው የማይመልስልህ ስለሚወድ ነው ቶሎ የማይሰጥ በነገሩ ዋናውን ሰጥቶናል ኢየሱስን የሚያክል ግዙፍ በምንም መንገድ ሊብራራ የማይችል አምላክ እኛ ውስጥ አለ ግን መሬት ላይ ላለው ነገር ያበስለናል ያዝ ያደርገዋል የኛው ነው ትንሽ ልጅ እኮ የጠየቀን በሙሉ አሰጠው ነው ልጅ የፈለገውን በሙሉ አልሰጠው እማልሰጠው ኢየሱስ ስላልሆነ አይደለም እድሜው ስላልሆነ ሌቭል አለው እንጂ የኔ ሆኖ በሙሉ እኮ የሱ ምንም የኔ በሙሉ የሱ ግን የሱም ቢሆን ግን አልሰጠው እማልሰጠው ስለምወደው ምንም ያህል ገንዘብ በሰጠው በትንሽ ገንዘብ በተገዛች ጣፋጭ ነገር ይቀይረዋል በ10 ብር ከረሜላ የመኪና ቁልፍ ሊሰጥ ይችላል ሚሊዮን ብር አውጥተህ የገዛውን ትልቅ ነገርህን በትንሽ የከረሜላ ሊለውጠው ስለዚህ እስኪ በሰል አልሰጠውም ቫልዩ ማድረግ እስኪ ለምድ መደመርና መቀነስ ሊሆን ይችላል እሱ የለመደው ሌቭል እግዚአብሔር አንዳንድ ነገር ሆልድ ያረጋብን እስከምበስልለት ነው እንጂ የኛው ጎናቸርስ የእግዚአብሔር ነው በሙሉ ያንተ ነው በሉት እስክትበስል ነው ያዘብ በሉት ቶሎ በስለው ሰድ በሉት አንዳንድ ጸሎት ደጋግመ ስለጸለይክ አይደለም የሚመለስልህ በሰል ካልክ ይመለሳል ለምን አያስጠልህም ጸሎት ርዕሱን ትታው ሌላ ጉዳይ እየጸለይክ ይመልስልሃል ከነገሩ ስታልፍ ይሰጣል ሲሰጥስ ትጠቀምበታለህ እንጂ ነገሩ ላንተ ጌታ አይሆንብህ ርዕስ አስቀይሮ ይሰጣል አሜን ነው ሃና ጸሎቷ ሳሙኤል መሆኑ ቀረ ሰጣት ፈገጋለች ወደ ቤቷ ስትሄድ ቡና ያፈላይ ማኪያቱ ታጠጣቸዋለች እና ህልቃናን ጣውንቷን ሁሉ በቃ ወስዳ ታዝናናታለች ለምን ከሳሙኤል አለፈቻ
ሰጣት በእንኪ ያላት ሲሰጣትስ አራኔ መልሼ ነው የምሰጠው it's a level አየ በዚህ መጠን ስትሆን እግዚአብሔር ራሱ ዝም ብሎ ይዘረግፍልሃል አይፈራም ይዞብኝ ይሄዲዮን አይልም እሰጥህና 10 አመት ቆይቶ ተመለስልኝ አይደለም ያለችው እድሜውን ሁሉ ብላ ለዘላለም ምን ማለት ነው ከሞተ በኋላ ሁሉ ያንተ ነው አለችው የኔ ምንም የለውበትም አለች አየ ይሄ ብስለት ከባድ ለክብሩ እንደሚሆን አድርጎ ይሰጣችሁ እና በጣም እግዚአብሔር አንድን ጉዳይ አንዴ ብቻ ይሰጣችሁ ነገሩ በራሱ በረከት ቢሆንም እናንተን መስሪያም ነው እናንተን እሱ ጋር ማቆያ ነው የጸለያችሁትን በሙሉ ዛሬ ቢመልሰው እኮ ነጋን መጣ ሰው ተንበርክኮ የለመነው በሙሉ እግዚአብሔር ዛሬ ዝርግፍ አድርጎ ቢሰጣን ነጋን እንመለስ ስለዚህ እግዚአብሔር ቆጥቦ ነው የሚሰጥ የተወሰነ ይሰጣል ትሄዳለህ ለሚቀረ ደግሞ ትመጣል ትንሽ ነው የሚለቀል ለምን በዚህ ምክንያት ያገኘናል ደጋግሞ ድምጻችንን ይሰማዋል አጠገቡን መጣለታለን ከዛ በኋላ እንበስልና ያድነኛል ባያድነኝም ስንል ይሰለይ ፍላየ ያድነኛል ባያድነኝም አሁን ከንቱኑ ትወጣለህ ከእግዚአብሔር ጋር ትሆናለህ ስለዚህ እግዚአብሔር ነገሩን ከሐና አሳለፈው አየሃና እግዚአብሔር ሉዓላዊነት ላይ ገባች በህይወት ያኖራል ይገላል ባለጠጋ ያደርጋል ደሃ ያደርጋል አለፈች ከቤቷ ወጣች እግዚአብሔር የፍጥረት ባለቤት ነው የታሪክ መሪ ነው አለች ዘላለም እጁ ላይ ነው አለች ቀጥሎ ደግሞ መሲህ አለች አየ 1000 አመት ተሻግራ የሚመጣ መሲህ አየች 1010 ኦልሞስት 1010 አመት አካባቢ ነው እንግዲህ 1010 አመት እንዲተሻግራ ይታቃል እኔ እኮ እዚህ ጋር ቆሜ እኮ ራቅ ያለ ቦታ እኮ ይከብዳል ለማየት ሐና 1000 አመት ተሻግራ አይታ የመሲሁን ቀዳለች እግዚአብሔር መሲህ ያመጣለች አየ እግዚአብሔር ዘላለማው የማዳን እቅድ ገባት እግዚአብሔር የቀባውን ቀንድ ከፍ ያደርጋል የመዳን ቀንድ ይመጣል ክብር ለዘላለም ለስሙ ይሁን እግዚአብሔር የምትፈልጉትን ለክብሩ ቅድሚያ ሰጥቶ ይሰጣቸዋል ክብር ለኢየሱስ ዛሬ መልእክቴ ናት